በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 18 ቀን 1997 ዓመተ ምሕረት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ዘንድ በየገዳማቱና አድባራቱ ሰዓታት የሚቆምበትና የማይጸለይበት እንደሌለ ይታወቃል። ይህ የአባ ጊዮርጊስ ድርሰት የሆነው የታሳ ዜማ በግዕዝ በአራራይና በእዝል ጣዕመ ዜማ በመንፈስ ቅዱስ የተደረሰ በመሆኑ ጣዕመ ዜማው ተሰምቶ የማይጠገብ ሕሊናን የሚመስል ስለሆነ ትውልድ አልፎ ትውልድ እየተተካ እነሆ ዛሬ ካለንበት ዘመን ላይ ደርሷል። በአሁኑ ጊዜም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ምዕመናንና ምዕመናት ሁሉ በየቤተ ክርስቲያናቸው እየተገኙ በታሳ ዜማ ፈጣሪያቸውን ይለምናሉ፣ ይማጸናሉ። ስለሆነም ይህንን የታሳ ዜማ ሕዝበ ክርስቲያኑን የበለጠ ለማሳወቅና በአገልግሎቱ ለማሳተፍ ይቻል ዘንድ የአብነቱ ዜማ በካሴት ተቀርጾ እነሆ ቀርቧል። የዜማው አቅራቢ መጋቢ ኅሩያን የማነ ብርሃን ጌታሁን፣ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የቅዳሴ መምህር። ወወልድ ወመንፈስ ቅዱስ ሰዳዲሆሙ ለአጋንንት ስድዶሙ እግዚኦ ለአጋንንት እምየማንነ ወምሰጋምነ ወምዛቲ መካንነ ይርሃቁ እምኔነ እለ ይጸብእዋ ለነፍስነ ከመዝመ ሃሩነ ሐዋርያት በሲኖዶሶሙ ቀሳውስት ጽፉቀ እንዘይጼልዩ ወይብሉ በዛቲ ሰዓት መንፈቀ ሌሊት ሰንቲአተ ተሐጺበከ በማይ ጸሊ ወመሰብሲትከ መሃይምንት ክልኤክሙ ጸልዩ ወንፋህ ውስተ እደዊከ ወተሐጸጽ በምራቅ ዘይወጥ ማፉከ ወትከውን ንጹሐ እምርእስከ እስከ ገሪከ ዝውእቱ አምኃ መንፈስ ቅዱስ በዛቲ ሰዓት ሁሉ ፍጥረት ይጻምዑ ለሰብሖቱ ለእግዚአብሔር ከዋክብት አትክልት ወኩሎሙ ሰራዊተ መላእክት ይትቀነዩ ዘንተ ሰዓተ ምስለ ነፍሳተ ጻድቃን እንዘ ይትዬ
ነብሁ ወይዘምሩ ለእግዚአብሔር ሃሌሉያ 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 ስምዎሙ ለሐዋርያት ቃሎሙ ወትነሳይ በስም አብ ወወልድ ወመንፈስ ቅዱስ ወይም በስም አብ ወወልድ ወመንፈስ ቅዱስ ሰለስተ አስማተ ወይም ሰለስተ አስማተ ነፍስየ እትመረጐዝ እመኒ ወደቁ እትነሳይ ወእመኒ ሆርኩ ውስተ ጽልመት እግዚአብሔር ያበርሊተ በእግዚአብሔር ተወከልኩ ድርብ አሌ ሰለስተ አስማተ ነፍስየ ባይቲቱ
ስመተ ባቲኦ ቅዱስ ወይም ላስባቲኡ ኩሎ ምድረ ለይኩ ለይኩ ወይም ላስባቲኡ ኩሎ ምድረ ለይኩ ለይኩ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስባቲከ ሶስት ጊዜ በል ቅዱስ ቅዱስ እግዚአብሔር ዘእምቅድመ ዓለም ሃሎ ወይሄሉ እስከ ለዓለም ቅዱስ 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 እግዚአብሔር ዘይስቴባንት ጉሃን ወይትየደስም ቅዱሳ ቅዱስ ቅዱስ እግዚአብሔር ዘይፈር ቅዱስ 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 እግዚአብሔር ዘይመይጦ ለመብረቅ ወያጸንዖ ለነጐድጓድ ቅዱስ እንዳለፈው ዜማ በል ዘይክዎ ለጽልመ ዘይክ ፍና ወተርክ
ወይመይጦ ለብራን መንገለመት ዛ ኮነኖ መአልተ ለፀሐይ ዛ كما يعبر لنا واستطفر سماي كدوس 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 أبهر ذاك وننوم لو ولك وكبت كما يسلط ومقوم بليلت ذاك كواكبت كما يسلط ومقوم بليلي كدوس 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 اغزابيهر زير يسيوم لما لعبت يوم ف ندسات قدوس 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 اغزابيهر زير ابو لا سما كما عيمات زير ابو لا سما كما عيمات وأغنى على مدر دي بمعي كدوس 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 أبهير زقبر على عدام بزازيعه ورايا وأمسى كدوس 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 اغزابيهر زمثل نوه كدان زاكما كدوس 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 اغزابيهر زاثر على ابريام ومها وعكام سمع ليعقو كدوس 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 مثل يوسف تلفيت كما يسفر في سعي له كدوس كدوس كدوس
ዘቀደሰ ክህነቶ ለአሮን ቅዱስ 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 እግዚአብሔር ዘቀብኦ ለዳዊት ቅባትኒቱ መንግሥት ቅዱስ كما ياسم قالوا له قدوس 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 ወትወ ስልጣና ግናዩ ለእግዚአብሔር ወፀውዖ ስሞ la
ግነ ለመኳንነጽርቅ አሌሉያ እስመ ለዓለም ምሕረቱ ግነ ጉሰረት አሌሉያ እስመ ለዓለም ምሕረቱ ግነ ولا
አምላከ ሰማይ ሃሌሉያ እስመ ለዓለም ምሕረቱ ምሕረተ
እትየውስመከ እገኒ በአፉየ ለእግዚአብሔር ፈርፋደ Yeah.
ለዓሊ የማድባር ወማረሰ
ሰፈይዲቲ ወባረችላዲነ ለለአዱ Amen.
Then
ذكرك ما هراه بك وبارك رستك أنت عيدك وانا عدنا Amen.
ክርስቶስ ከመስባርኪ ላይሌነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመስባርኪ ላይሌነ ንይ አቤየ ኦ ድንግል ምስለ አዳም ወአቤ ፊት ወሄኖ ቅዱሳን አበዊሆ ሙለ ቀደምት እደ ድንግል ምስለ ሄኖክ ወኖህ ወፍየም እለ ረከቡ ሞገሰ በቅድሜው ለልዑል ድንግል ምስለ አብርሃም ወይም ምስለ አብርሃም ይስሐቅ ወያዕቆብ አበዊኪ እለ
አምላክ ሁሉ አለ። كنا فارغ بالبرو
እስራኤል ሳይያት ወኤርምያስ ሰናያ ወሰባከያን ዘምስላይ ወሰባከያን ዘምስላይ ለወላ አነቃ አል ወሰባከያ ዛሰዮ ኡራኤል ዘአሰዮ ኡራኤል ን ነው
ምስጢራተ ዘበሰማይ ን
بكما جبر ملاك زبد بورت انت وبورك فريكرتك تفسي
ክብር ስብሐት በአርያም ወሰላም በምድር ስምረቱ ለሰብ ቅዱስ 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 እግዚአብሔር ዘበ ከርሰ ቀላይ አቲን የስ ግሩ በላዕሉ ነጽሮ ተገጹ ኪሩቤ ኢየክሎ በአክናፈ እሳት የለሉ እያወዮሙ ነበልባሉ ቅዱስ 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 እግዚአብሔር አረ ቅዱስ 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 እግዚአብሔር ጽራ መካነት ጉአን አጸዱ ካህናተ ሰማይ ቅውማን በአውዱ አክሊላቲሆሙ ያወርዱ ቅድመ መንበሩ
ቀዱ ቅዱስ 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 እግዚአብሔር መብረ ትጥሩ አዚ ዓለም ራሁ ህቡር ህላዌው ፈለገሳ ይወግርሜሁ በዲበ በልበርሁ ቅዱስ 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 እግዚአብሔር ደይነ ቅዱሳን ትቡ ከመቀሰ ደመና የአውዶ ሱራዬ ሎቱ ለባህቲቱ ይደሉ ስባሄ ገነ ሁሉ ዓለም ዳግም ጣርያም እንዘ ድንግል ወእም ገነይነለ ገነይነለኪ ገነ ዳግም ሰማይ ሙጻጻይ ወላዲቱ ላዶናይ ገነይነለኪ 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 ኦ ወለተ ዳዊት ስራ ቅድሳቱ ለወልድ ዘወርቅ ማይፈድ ወሱራሪያ ዘመረግድ ገነይነለኪ ኦ ወለተ ዳዊት በአልባሰ ወርቁ ወሁብርት በትርቲተ ብርሃን ገነይነለ
ጥቂት ቢረሌ ንጽት ሙዳ የእፍረት በዘባቲ ተምዙ ካህናት جنات قوت عزاك تدمت ولا توم وانت للايات جنين لاجي جنين لكي كنينا لاتي أولا تدويت حدا كمار تعوات مستير كوسا كوسا وار كوسا وهاي ستركت و
ወዘ አጸደ ወይን አጽቅ ሰአሉ ለነ አስተምሩ ለነ ሰአሉ ለነ ሰማዕታት መስተ ከዋክብት ብሩሃን ማተዊሃ ለቤተ ክርስቲያን ሰአሉ ለነ አስተምሩ ለነ ቅዱሳን ደቂቀ ጽዮን ቅዱሳን ደቂቀ ጽዮን ውሉደ መርዓፍ ሱዋን ሰአሉ ለነ አስተምሩ ለነ ሰአሉ ለነ ማይበረ ደናግል ወመለኮታት ላጸውክሙ ርሰክሙ በትግስት በእንተ መንግሥተ ሰማያት ሰአሉ ለነ አስተምሩ ለነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት እለ በርትዕት ሃይማኖት ሰአሉ ለነ አስተምሩ ለነ ሰአሉ ለነ አብርሃም ይስሐቅ ወያዕቆብ አበው ሕዝብ ወአሕዛብ ወዘመሃይምና መክብብ ሰአሉ ለነ አስተምሩ ለነ ሰአሉ ለነ ማይበረ መላእክት ፍሱሃን እለ ኢትነውሙ ትጉሃን እንበለ አጽርኦ ሰባህያን ሰአሉ ለነ አስተምሩ ለነ ሚካኤል ወገብርኤል ሚካኤል ወገብርኤል ሱራፌል
ኪሩቤል ወኪሩቤል Yeah.
ሰማይ እንበለ ክርዳዴ ዘሰኑይ ይበልያቁት መልእክተ ጳውሎስ ቀዳማዊ ሐዋርያት 7 ተሰሎንቄ ምዕራፍ 4 ቁጥር 15 በግዕዝ ወይም በአማርኛ ያንብብ። ኢየሱስ ክርስቶስ ተወመተ ዘጸዋዕ ከብከ ዘሰማያት ኢየሱስ ክርስቶስ ጥዑመ ስም የወክነቱ ኢየሱስ ክርስቶስ ጾመ ስም ብርሃነ ትምህርቱ ተህሊና ለአብር በስልከ ለከይደሉ ክብር ወስብሐት ወስግደት እምኀበተ ወመላእክት ይበል ንፍቅ ዲያቆን ምንባል መልእክተ ጴጥሮስ ቀዳማዊት ምዕራፍ 5 ቁጥር 7 ከ11 በግዕዝ ወይ በአማርኛ ያንብብ። ኦ ዘለከ ሰው መራሁ ዘመንግሥተ ሰማያት ኳ ሃይባኖ ጴጥሮስ አርወለን ባእ ቤተ መራሁ ለክርስቶስ ኦ ዘለከ ተውበከ ሥልጣነ ሰማያት ወምድር ሊቀ ሊቃውንት ጴጥሮስ ባርክ ማኅበረነ በሲመ ተልዴከ ኦ ዘለከ
أكليل كرات ومنبست زمن إذا كل موك تسعن بكام تريل لك بكام كل ذيان ملاكات وعيل وعملكات انت تاوبت لنا عارك ماريتك اولي كانوا الأوت وبارك رستك مكبب كلون أبيات كريستيانات اسم لك يلك رأيك أباقيا من بعد ذكب الحاريات نراف أفراس الدست ككتر خيامنست اسك سلاس عرات سبو سباتك زعنك الكالك مسارت بيت موك وفتعيك مواقيته لباولوس يدي يبل دياكون تنت او لا تلو يبل هي اذي او تسالن يبل كاه لكلكم يبالي مثل منفسك يبال كهن صلوا تونجيل يبال داكون صلوا بان تونجيل كدوس يبال هز رسيا النادي لوانا لسمي أونجيل كدوس أكو زنسام بايتي تو علان إقبار بكما سمعنا كما يفرأي العليان فريسنا يا ينتا عدوسا لا سا وسسا كما تسرعي
أبثانا لذبك ونكون دي لوانا لمن قست سمايات مسباك يبال جاكوان من فاك ليليت اتنسع كما اقنى إليك بنت كناني ذلك كما هو كلهم إلا يفرموك يبال كان وانجل كتوس يبال هز سبحة لك وانجل زماتيوس مراف حيامس ككتر عصر عمد اسك عصر عصوص رسينا للوعان نتكبل كامراوي بزيت هايمان وطلول بمعيطوت مقبار صدول كامامت بابات دناقل وفاسما نقول زوستا وانجل نكون سبعان لبعان مستوقو بزيما بي بانتا فريمت بانتا مايات افلاق بانتا نبوس اسمتا لا على سمو لا باهتي تو فرايان اكزي عذيري تاستو يزيمن فكال يلصلو اسم بعتي كواكب سماي برانا صهاي ووري مبرك ودمنا ملائكت وليكانا ملائكت سبعتات وعقائست وكل موسى سراويت كالعيات باير وافلاق عنكت سات وماي وتاج وكل زي ورد نامل ونفاس وكل عمو نفسات تاركان وكدوسان سيبهو إلا سيس يليو ترايت ولاك واستعدنا اكذب ير زانت عينك ان ذات قبرو ما عايمنا
በበይናቲክም ውጸልዩ وسألوا وسبوا لسموا اسم إبن زانت عزاز باكين دانك علو ماري وقتو من بعد زسلس መልእክተ ጳውሎስ ሐዋርያ ገላትያ ምዕራፍ 5 ከቁጥር 16 እስከ 26 ይበል ንፍቅ ዲያቆን መልእክተ ጴጥሮስ ቀዳሚት ምዕራፍ 1 ከቁጥር 13 እስከ 25 ይበል ንፍቅ ካህን ግብረ ሐዋርያት ምዕራፍ 5 ከቁጥር 16 እስከ ከቁጥር 17 እስከ 32 يبال ديقون مسباك وزهقو يا نبب معالت وليلت ويكا تكلت عدم وعدم انت ማርቆስ ምዕራፍ 13 ከቁጥር 24 እስከ 37 መስተብቁ በእንተ ፍሬምት በእንተ ማያት አፍላግ በእንተ ንጉስ ስመተላለ ስሙ በል ምንባብ ዘረቡ መልእክተ ጳውሎስ ሐበ ሰባ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 24 ይበልንፍቅ ዲያቆን መልእክተ ጴጥሮስ ቀዳሚት ምዕራፍ 2 ከቁጥር 9 እስከ 22 ይበል ንፍቅ ካህን ግብረ ሐዋርያት ምዕራፍ 12 ከቁጥር 1 እስከ 8 ምስባክ ዘረቡ ይበል ዲያቆን ሌሊ ከቁጥር 23 እስከ 30 ራስየነ ድለዋነ እንዳለፈው በል መስተብቁ በል ስመተላለ ስሙ በል ምስባክ ምንባብ ዘሐሙስ መልእክተ ጳውሎስ ካልዕ ሐበ ሰባ ቆሮንቶስ ምዕራፍ 8 ከቁጥር 11 እስከ 25 ይበል ንፍቅ ዲያቆን መልእክተ ጴጥሮስ ቀዳሚት ምዕራፍ 4 ከቁጥር 12 እስከ 19 ይበል ካህን ንፍቅ ግብረ ሐዋርያት ምዕራፍ 16 ከቁጥር 35 እስከ 40 ይበል ዲያቆን ምስባክ ስማ
እግዚኦ ጸሎትየ ወይጻቅድኔ ከገር ወይትሚት ገጸከ እምኔየ። ወንጌል ዘማቴዎስ ምዕራፍ 24 ቁጥር 36 ረስተ ድለዋነ በዜማ በል መስጠብቁ በዜማ በል እስመ ተላለ ስሙ በዜማ በል ምንባብ ዘአል መልእክተ ጳውሎስ ሐበ ሰብአ ሮሜ ምዕራፍ 13 ቁጥር ከቁጥር 11 እስከ ፍጻሜ ምዕራፍ ይበል ንፍቅ ዲያቆን ምዕራፍ መልእክተ ጴጥሮስ ቀዳሚት ምዕራፍ 5 ከቁጥር 10 ከቁጥር 1 እስከ 14 ምስባክ ዘአርብ ይበል ዲያቆን ተዘከርኩ በሌሊት ስመከ እግዚኦ ዋቀብኩ ሕገ ወይእቲ ኮነተኒ ምንባብ ዘቀዳም እጀንተ ጳውሎስ ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 1 እስከ 3 እስመ ውእቱ ዘወ ሰንበታቲው ረሰየ ለክብር ወለውዳሴ ለመለኮተ ስላሴ ሎቱ ይደሉ ውዳሴ ምንባብ እየንተ ጴጥሮስ ዘኤርምያስ ነቢይ ምዕራፍ 17 ከቁጥር 26 እስከ 27 እስመ ውእቱ ዘበነቢያት አስተንፈሰ ሰንበታቲሁ ቀደሰ كما يكون انا مرسى وذاب لي عدس بمسكل ركبنا موجسا يبقى نفك كهن جبر عريات مراف اثرا سبات كقطر هلت اسكا عرات ليه ليم لولان قدوسن قدوسان ولا ተቀደሱ በስራትከ ምስባክ ይበል ዲያቆን በሌሊት
ቁጥር 1 እስከ 19 ራስየነድል ዋነ ንባይ ወሰንበተ ሰንበታቲከ ምስለ ኩሎሙ ቅዱሳኒከ ንኩን ጽውአነ ለበዓልከ ተመርጉዘነ ንሕነ መስቀለከ ጻዊረነ ናንሶሱ ወንጌለከ መስተብቁ በዜማ በን እስመ ተለ አለ ስሙ ለባህቲቱ ዋመሳብት እለት አረፈ እግዚእነ እምኩሉ ግብሮ ወመቀዳሚት እለት ባለመጸለት አይሁድ በወሪት ይስየብዎ ምንባብ ዘይሁድ መልእክተ ጳውሎስ ቀዳማዊ ሀበ ሰብአ ቆሮንቶስ ምዕራፍ 5 ከቁጥር 51 እስከ 58 ምዕራፍ 16 ከቁጥር 1 እስከ 2 ጦመ ልሳን መወዘ ከመጣን ጳውሎስ መራይ ቁራን ዘበጥን በልብስከ የሃይው ዶያን ስፋእድየከ ዘየማን ትባርከነ ለጎቡአን መምህር ደበ አማን ከመ እጻርዝ አበሙ አዘምአይ ዘበቆለ ዮሐንስ አይ መልመለ ለሰርጸ ቃሉ ንኩኖ አስካለ ወንጌለ ጸጋ የአበነ ክፍለ አንቅተ ሕግ ለወንጌል አፍላግ አእጾቀ ዘይት ወዘወይን አረግ ሰርጸ
ይባርኩነ በሰፊያድ ለየማኖሙ አእማን ምስባክ መላ ፍስሐፉነ ወተሐስየ ልሳንነ አሚያ ይቤሉ አዛብ አሌ Hallelujah, Hallelujah, Kokabat Amenaka, Sahayatik Bahana Zahatanaka, Wustahitnu Zahatanaka, كوكبت أمينك بأفوه زت أمك وبكنات زارفك زاكنتك كوكبت أمينك هواته زارعيك وانجيل تقاه زعوافيك قوك أبس ميناك يوحانس منو كماك أستمر لنا سعلناك مستقو بل اسمت لا على سمو لا بعثت كما بدأت ساعات كل فترة إجارم وكا كما يود سوى لا إذي أخبر كواكب وما ياتك ومو وكلهم سراوي تملا ازيت كنيو بذاتي ساتي مثل نفساته اركان عليلويا يسيبقوا لازي عبهر كلهم زوتر كلهم سراوي تملأت من فساويان إلا سؤال بندى سات وكل لان بنبل بال عيد كروب
ኤል ይሰብሁ ወሱራፌል ይቄድሱ ወሊቃናት ይሰብሁ ወማይበረ መላእክት ለስባቲሁ ይትቀነዩ ወይብሉ ኩሎሙ አቢሮሙ በአዱ ቃለ አውስኦ እንዘ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ቅድሳተ ስባቲከ ይበልል ቅዱስ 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 ወባቲ ለዛቲ ቤተ ክርስቲያን ስራተ መላእ ዘበሰማያት ጌተ ክርስቲያ ንሰት ትሜሰል በጽርሃረ ያም ዘላእ ቅድስት ድንግል በሰረገላ እሳት ዘይጸውር እወ ኪሩቤል እየንተ አርባዕቱ ገበዋቲሁ ለመንበር አርባዕቱ ጠባይ አፍጥረቱ ለአዳም ዘመርየት እየንተ ኪሩ ኦቤል ብነ አርባዕቱ ወንጌላውያን እለ ቀድሁ አስራ በስባት ጽሩ የእምነቃፉ ለወልዳ
አምላክ ሕያው ዘብእሲ ማቴዎስ እስመ ዜነ ልደቶ ለመድኃኒነ እምዘርአ ዳዊት ንጉሥ በቤተልሔም ዘይሁዳ ዘአንበሳ اسمه كما انبسا اي اتر اديام غيث ذا እንዘ ይሰብክ ወንጀለ እስከ አጽርአ ምህራማተ ጣዖት ዘላይ ምሉቃስ እስመ ነገ ቶ ለመግዛላይ ምንጹ ዘወለደቶ ሃዳስታዋ ዘን ዘልኡለ ይሰርር ወልኦ ለይ ይሰብክ ቡአተ ዘመለኮ ወይ ትናገር ቡአተ ዘመለኮ ምስለ መላእ ومستيرة قواني نيسر ويعسام تزاز امكالنا እየንተ ሱራፊ
መካነ ምስጢር ካህናት ለያቄርቡ መስዋዕተ ንጹዋ ቁርባነ ነባቤ ወጣነ ወኩፈ ዘማዛሁ ሰናይ እየንተሊ لنوك نبيوام لا تالك ومستير بدي بزاتي تربضا إيا انت مالا ናገለ ወመነቆሳት እለ አፍቀሩን ጻ ወመነነ ወ ለፈ ويزيني إنسالو لما افكر يسال إنسان ابن تسال ሳኒከ በእንተ ኪሮ ቤላ ብራሲከ ወሱራፌል ላይካ ነቤትከ በእንተ ሚካኤል መን وَجَبْرِيلُ أَبْصَارَتِ سِتْكَ بَنْتَ رُوفَايَ الْمَلَاكِ أَكَابِي ساقو او ان سو زيا سمرو لا يروتك وبان ترامو قدوس سنا بنت فانو او يلبسو زيتا لسباتك وبنت كلهم ما يبقى
ይትመነዩ ለመለኮትك بنت نبيا قدوسان وواريات سباكيان بنت سماعتات نوايا ومنكوسات تسومان وبأنت كعنات تومان لسان بأنت كل فسامي مهبرا بنت كلو تسامي مهبرا لكدس آتي كريستيان وفرفا دس بنت مريم منك انت يجي تمكيت زمدنا بنت مايسنا وبأنت دنجلنا زائرة ساعة بساني صوتك وإما سانا بوليدتك بأنت أعدا وبأنت أبراكيها إلا كفاك بأنت أطباتيها إلا حسناك وبأنت كنا فريها سامك بنت زبانا زازلك وبنت عالقارها اللانسو سوا مثلك بنت عينتها ተበስራ በቃለ ገብርኤል መላ በእንተ ስጋ አወነ
ዘነሳይ ከምኒሃ ወረሰይ ኮናደ ምስለ መለኮት ከ ዘንበለ ብብጠት ان
አንቲ እሙ ለፈጣሪ አጣዋ ህዝቦ ዘያስተሰሪ እምሃበ ብዙዋን ትነከሪ እስከ ነቀዳሚ ወዳሪ ለወደዮ ዘተመሰርች አይገነ ፈረች ለነ ቁርባነ ባህርየን ጽጂ በደ አንቲ ውእቱ ለእግዚአብሔር አትሮንሱ ለአዳም ክብረ ሞገሱ በኪዳን መንግሥተ ሰማያት ወረሱ አንቲ ውእቱ ለንጉሠ ነገሥት መጾሩ ለአዳ ገላ አሳይነ እግር ኪብላ ወዲ በርስ ኪያ አክሊል ዘትምር ተመስከል ቀጸላ አንቲ ውእቱ ለዳዊት መሰንቆሁ ለሰሎሞን ማልይሁ ተፈስሁ ንትፈሳሕ ኲልነ በዝክረ ስምኪ ትኦም ወበደመ አስቃልኪ ማድ ቅድስት ማርያም ቤዛዊተ ኩሉ ዓለም ይበል ሕዝብ ቅድስት ቅድስት
ቅድስት ማርያም መንበረ ጸባኦት ዘአርያም በአማን ቅድስት በአማን ውድስት በአማን ክብርት ወልድ እስከነ ሰባቱ ሰማያት በመአዝነ ዓለም ርብት እምፅንሰይ በብስራተ ገብርኤል ዜናዊ አዲስ ስጋቺ ስጋቺ አንጽ ቅዱስ አብ አጽንአኪ በተዋሕዶ ኢየሱስ ክርስቶስ ፍቅር እኪ አጠየቀ انت بيهودا آتا عوك ببهك لك بسلاسك رمت بيوردانو تتمك عدي زودسك كالعوادي متت سلاسي تستقدي ساعة فكرك دادي زياوي أولك عدي لولد بارك آرائي نفاس قوة ልኪ ጊዜ ወራ ክረምቱ ሀጋይ ርስ ኪ ደብረ ቅብእ መክስተ አፉ ጸቃው
ጊዜ ከሮ ለመብል ወልድ ጸድቆ ለሃጥ ገጽ ኪ ማይቶት ዘያጎይዮ ለጽልመት ያበ ممالت والدك باقيت ذي عرس ولندي قال أكنافنسك يا رازن لباسي سقاك يا باوز والدك ميوز زيا ከርሰይ መሶብ ፍሬ ማይሰን ኪድ ሆብ ከርሰ ፍቅሬ
እግዚአብሔር ለዘይር ቆ ይስዎ መንገለ አሚን ያቀርዎ መኑ ፍቅርሽ ተከለ በልበ ጠቢባን ዘበቀለ እማፈነች እርሰስተ ሳትዮ ጸዋቅ አሊበ ፍቅር እጅግዝትየ በዝቀ ሊናየ ተቶስሃ እምገይ በከናፍ አድንግልናኪ አስቲቶ ለዓለም ዓለም ያስቆቆ በከርሰ ገሃነም ታጅቶ መድኃኔ አጻውንተ መስቀል ታገሰ በአውደ ጲላጦስ
ወልጅተ ከውሰ ፍቅርተ ተሃቦለ ወልድ ወአጽሆ ፍጻሜ የፍቅሮትትና እንተ ዲበ መስቀል ተሶአ ድረ ቀበር ወተንስአ ሰማያ መይመስ ወልድኪ ምስለ አላፍ መላእክቲሁ ትርእድ ምድርን ግርማሁ ወፍልሰታ ኩሎኒ አዋልድያ ለየዋ በምግባረ ሰናይ ለተሰርገዋ እምነዋ መኬት ለጽዋ እበያተች ዜነዋ ተፈስይ ማር ታይዋ ደቂቀ አዳም ኩሎሙ ቅድመ ገጽኪ እለ ይቀውሙ ይሰግድ በበረኪዎሙ ተፈስይ ማርያም ለእግዚአብሔር እሙ መላእክቲሁ ኦ
ኃጢአት ይሴብሁኪ ይዜምሩ ለኪ ወይብሉኪ ተፈስሒ ማርያም እግዚአብሔር ምስሌኪ ስፉራነ መንፈስ ነቢያት ወደ አዋርያት አርጋኖነ መቅደስ ካህናት ለበ ክርስቶስ ዲያቆናት ኪሮ ሰፊማ ኪሩቤል አፍራሰፊማ ወሱራቤል ዘራማ ክሉላነ ሞገ ወግርማ ይሴብሆኪ ማርያም በቃለ ጥዑም ዜማ ነገደ ተሳቱ ሊቃናት በጾታ ሰቡ አቅርንት በዘይረት ሃይማኖት ቅድስት ማርያም የዛዊት ዓለም ይበልህ ቅድስት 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 ማርያም መንበረ ጸባኦት ዘአርያም በአማ በአማን ውድስት በአማን ስብይት እስከነ ሰባቱ ሰማያት በማ ስደይት ወቡርክት ክብርቷ ልዕልት አንቀጸ ብርሃን ማርገ ሕይወት አሰርቱ ቃላት በአጻቢሁ ለተጽፋ ለእግዚአብሔር
ተርታደረ ላሚን ወለተስፋ ቀዲሞ ዜነወነ አብ በየውጣ ቀዳሜ ስሙ ن كوينا كما تابوت دور دزينا استبيت مقدا جبريل ملاك ملاك تبوروك أبصرا ويبينا بسبي جبريل ملاك ملاك تبوروك أبصر ቅድሳቱ ዘበአማን መንጠዋልዩ ለብራን ወምስዋሪዩ ለሕፃን ተወልደ እምኔኪ እግዚአብሔር አስተማረና ተውስቴታ
ስብሐተ ማርያም እግዝእትየ ይነግር አፉየ ወኩሉ ሎሙ ኦ ሰራዊ ተመላእክ ዳላፍ እለ ይዛር ካም ወአፍ ይሰብሁ ማርያም በዘይጃረም አፍ አይላፍ አይላፋ ወትእልፊተ አይላፋት ሰራዊት መናብርት ወስልጣናት አጋእዝት ይወድሶ ኪማ ብያም በውስተ ውሳጤ ምንቱ ላይ ኪሮ ቤብ ሰባያን ወሱራቤል መዘምራን ምሉአነ ጸዳል ወብራን ይቀድሶ ሳን ቅድስት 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 ማርያም ቤዛዊተ ኩሉ ዓለም ይበልህ ቅድስት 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 ማርያም መንበረ ጸባኦት ዘአርያም አጽም ሰማይ ዘይነግ ወስምህ
ዜና ስደታን እስቲ ለመመለኮት ክቡር ዘልበ ይከፍል ወሊና ያምቀለክል ሶበ ያለ ድንግል አመወጣት በፍራት እምሃገረ ዳዊት ዘይሁዳ በብስራተ መላክ ይረከበት ማየ በፍኖት ዘታሰትዮ ለወልዳ ይረከበት ማየ ታሰጥዮ ለወልዳ በሊያ ጻና ሶበሃለየ ሄሮስ አርዌ ሰማይ ምስለ ዮሴ ባረጋይ ነገደት ቁስቋመ ናዛዚ ታደን ወብካይ አስረ አግና በረዴት አምሳለ ኦፍ ላሪ ቁስቋም እየ ከመትጣ ዘመነ ወአዝማነ ወመንፈቀ ዘመን በከመ ይቤ መጽሐፍ ብፃን ለኪ ሰሎሜ ዘደለወኪ ስደት ምስለ ማርያም ንግሥት እምገጸ ሄሮድስ ላዕከ ሞት እንዘ Come on.